እንኳን ደህና መጣችሁ። ክፍል 22 የአውቶካድ 2018 ቱቶሪያል ላይ ነን። ከዚህ በፊት የነበሩትን ቪዲዮዎች ካላያችሁ እስከ 21 ያሉትን እያቸው ይሄንን ከመጀመራችን በፊት ማለት ነው። በፊቱ ቪዲዮ ላይ እንደሳያችሁ ፖላር ትራኪንግ እንዴት እንደምንሰራ አሳይቻችኋለሁ። ዛሬ ደግሞ ፖላር ስናፕ በመጠቀም እንዴት ፖላር ስናፕ እና ፖላር ትራኪንግን ተጠቅመን እንደምንሰራ አሳይቻችኋለሁ። እዚህ ጋር ፖላር ትራኪንጋችንን በ45 ዲግሪ አድርገናል። 45 እና በዛ ፋክተር ነው የሚሰራልን ማለት ነው። አንድ ፖሊላይን ክሬት እናደርጋለን። አሁን ፖሊላይን ክሬት እናደርግ እዚህ ጋር መጀመሪያ ሴቲንጉን እናስተካክለዋለን። ይሄ ፖላር ትራኪንግ እና ፖላር ስናፕ እና ፖላር ግሪድ አለ። ፖላር ስናፕ ብለናል። ስናፕ ሴቲንጉ ላይ የፖላር ግሪድ ከሆነ ፖላር ግሪድ ይመጣልና ስናፕ ስለሆነ አሁን ፖላር ስናፕ ስለሆነ ፖላር ስናፕ እንለዋለን። የፖላር ዲስታንሱ እዚህ ጋር ኤዲት እናደርጋለን። ለምሳሌ እኛ በ3 ዲስታንስ በራሳችን ዩኒት ማለት ነው። ለምሳሌ እኛ በ3 ሴንቲሜትር ነው የምንጠቀመው። በ3 ሴንቲሜትር ትራክ እንዲያደርግልን ከፈለግን ስናፕ እንዲያደርግልን ከፈለግን ፖላር ስናፓችን ደግሞ 945 ዲግሪ ስለሆነ በ45 ዲግሪ እና በ3 ኢንክሪመንት ስናፕ ያደርግልናል ማለት ነው። በየ3 ዲስታንሱ 3 ይሆንና በዛ ፋክተር 3 እና በ3 ፋክተር እና በ45 ዲግሪ እና በ45 ፋክተር ነው ማለት ነው። በዚህ ኢንክሪመንት ነው ማለት ነው ስናፕ የሚያደርግልን። አሁን እዚህ ጋር ለምሳሌ በ0 ዲግሪ እና በ3 በዚህ መልኩ ስናፕ እናደርጋለን። ከዛ እንደዚሁ በ45 ዲግሪ ደግሞ እናደርግና በ45 በ3 በ6 እናደርገው። ለምሳሌ በዚህ መልኩ ስናፕ ያደርግልናል ማለት ነው። በዚህ መልኩ ክሬት ያደርግልናል። በ3 በ6 እዚህ ጋር በ6 እና በ9 ዲግሪ ማለት ነው። በ45 ፋክተር ስለሆነ እዚህ ጋር በ9 የ3 ፋክተር ስለሆነ ማለት ነው። ከዛ መጨረሻ ላይ እንዘጋዋለን ማለት ነው። በዚህ መልኩ ክሬት ማድረግ እንችላለን ማለት ነው። አሁን ስለ ኦብጀክት ስናፕ ደግሞ ላሳያችሁ። ኦብጀክት ስናፕ ላይ እንዴት ስናፕ እንደምናደርግ አሳያችኋለሁ። ከዛ በፊት ጋር አንድ ሰርክል ክሬት እናድርግ። አንድ ሰርክል እና ደግሞ ከዚህ ጋር ኢንተርሴክት የሚያደርግ አንድ ላይን ክሬት እናድርግ። እንዴት ኦብጀክት ስናፕ እንዴት እንደምንጠቀም አሳያችኋለሁ። ኦብጀክት ስናፕ ላይ ከሚመጡልን ዝርዝሮች ስናፕ እንዲያደርግልን የምንፈልገውን እናበራዋለን ማለት ነው። ኢንድ ፖይንት አለ። ኢንድ ፖይንታችንን ስናፕ እንዲያደርግልን ከፈለገ እሱ እናበራዋለን። ሚድ ፖይንት ከሴንተር ጋር ኢንተርሴክሽን፣ ኤክስቴንሽን እነዚህ የምንፈልገው ጂኦሜትሪክ ሴንተር እና ኖድና የሚሉትንም ማብራት እንችላለን። ታንጀንት እና የሚለውን አሁን ለጊዜው ይሄኛውን እናብራውና ላሳያችሁ። ኢንድ ፖይንት፣ ሚድ ፖይንት፣ ሴንተር፣ ኢንተርሴክሽን የሚለውን አበራን። እዚህ ጋር አንድ ፖሊላይን ክሬት እናድርግ። ስናፕ ሲያደርግልን ከኢንድ ፖይንት ጋር ስናፕ ሲያደርግልን እንደዚህ ማለት ነው። ኢንድ ፖይንቱ የላይኑ ኢንድ ፖይንት ስናፕ ማድረግ እና ሚድ ፖይንትም ስለበራ ሚድ ፖይንት ደግሞ በዚህ መልኩ ስናፕ ያደርግልናል። እስቲ እንደዚህ ክሬት እናደርጋለን ማለት ነው። ከኢንድ ፖይንቱ ጋር እንደዚሁ በዚህ መልኩ ክሬት እናደርጋለን። በዚህ መልኩ ክሬት ማድረግ እንችላለን። ሌላው እዚች ጋር በኢንተርሴክሽን ስናፕ ስላበራን ኢንተርሴክሽናችን ላይ ተነስተን ክሬት ማድረግ እንችላለን ማለት ነው። ሌላው ደግሞ ለምሳሌ የሰርክል ሴንተር አለው። የሰርክላችን ሴንተር ለምሳሌ በዚህ ሴንተር ተነስተን ሌላ ተመሳሳይ ሴንተር ያለው ሰርክል ክሬት ማድረግ ከፈለግን ሴንተር ስናፓችንን ስለበራ ማለት ነው ስናፕ ያደርግልናል። ሰርክል እንለዋለን። ሰርክላችንን ክሬት እናደርገው እንዴት ነው ማለት ነው።
እንዲህ ሰርክላችን ላይ ስናሳርፈው ይሄ የሴንተሩ ምልክት ይመጣልናል ማለት ነው። የሴንተሩ ቦታ ስለመጣልን በዚህ ሴንተር ተነስተን የተለያየ ራዲየስ ያለው ሰርክል ክሬት ማድረግ እንችላለን። ከዚህ ሴንተር የተነሳ ተመሳሳይ ሴንተር ያለው ከሰርክሉ ጋር ሌላ በራዲየሱ ወይም በዲስታንሱ የሚለያይ ሰርክል ክሬት ማድረግ እንችላለን በዚህ መልኩ ማለት ነው። ሌላው ኦብጀክት ስናፕ ነው ማሳያችሁ። ኦብጀክት ስናፕ ሲበራና ሲጠፋ እንዴት እንደሆነ ማለት ነው። ኦብጀክት ስናፕ ትራኪንግ ማለት ነው። ኦብጀክት ስናፕ ይሄ ነው። ኦብጀክት ስናፕን ካጠፋ ነው ምንም ስናፕ አያደርግልንም። ዝም ብለን በራሳችን መንገድ ክሬት የምናደርገው ማለት ነው። አኩሬት የሆነ ሼፕ ክሬት ማድረግ ስንፈልግ በብዛት በዚህ መልኩ ስናፕ እንዲያደርግልን ማድረግ እንችላለን። ኦብጀክት ስናፓችንን አብርተን ኦብጀክት ስናፕ ትራክ ደግሞ ምን እንደሆነ እነግራችኋለሁ ማለት ነው። ኦብጀክት ስናፕ ትራኪንግ ላይ ለምሳሌ አንድ ፖሊ ላይን ክሬት ማድረግ ከፈለግን ይሄ ከኦብጀክቱም ጋር ስናፕ ያደርግልናል። ግን ትራኪንጉም ደግሞ ስለበራ እዚህ ኦብጀክት ኢንድ ፖይንቱ ላይ ትንሽ እናቆየውና በዛ መስመር ቀስ ብለን ስንሄድ እቺን ዳሽ ፖይንት ያመጣልን። በዛ ላይ 45 ዲግሪ ኢንክሪመንት ልዩነት ኢንክሪመንት ማለት ነው። በዛ መሰረት ስናፕ እንዲያደርግልን ማለት ነው። ክሬት ማድረግ ከፈለግን በዚህ መልኩ በዚህ ላይን ስትሬት የሆነ ላይን ክሬት ማድረግ እንችላለን። ለምሳሌ ከዚህ ላይን ጋር ስትሬት የሆነ ላይን ክሬት ማድረግ ከፈለግን በየ45 ዲግሪ ክሬት ማድረግ እንችላለን። እዚህ መተን በዚህ መልኩ ትራክ ያደርግልናል ማለት ነው። በዚህ መልኩ ትራክ አድርገን ላይናችንን ክሬት በሆነ መንገድ ክሬት ማድረግ እንችላለን። ከዚህ ጋር ተመሳሳይ ላይ በዛው ላይን ክሬት እንዲያደርግልን በዚህ መልኩ ክሬት ማድረግ እንችላለን ማለት ነው። ይሄ ዳሽ ላይን ነው ይመጣል ማለት ነው። በዚህ መስመር እንደዚህ በዚህ መልኩ ኦብጀክት ስናፕ ማችንን መጠቀም እንችላለን ማለት ነው። ሌላው እዚህ ጋር ማሳያችሁ አይሶሜትሪክ ስናፕ የሚባል አለ። አይሶሜትሪክ ስናፕ ላይ አይሶሜትሪክ ሞድ ስናፕ እንዲያደርግልን የምንፈልገው ነው። ይሄ አይሶ ስናፓችን ካበራን በኋላ እዚህ 3 የሚዘረዘረው አይሶ ሌፍት ከሆነ በሌፍት በኩል አይሶሜትሪክ ቪው በሌፍት በኩል ያለውን ነው የሚያመጣልን ግሪዳችን ማለት ነው። በዚህ በኩል ደግሞ አይሶ ቶፕ በቶፕ በኩል በዚህ በኩል ራይት በሆነ በኩል ግሪዳችን እንደዚህ ያመጣልና በዚህ ግሪድ መሰረት ስናፕ ማድረግ እንችላለን ማለት ነው። አይሶሜትሪክ ስናፕ አመሰግናለሁ።